እኔ እኮ ሚስቴን ወዳታለሁ። ጸጉሯን እያሻሸው ባስተኛት እኮ ደስ ይለኝ ነበር። አውቃለሁ፣ ጸጉሯ ቁም ሳጥን ውስጥ ነው ያለው። አዎ፣ ቁም ሳጥን ውስጥ ነው ጸጉሯ። ምን ወገቤን አለች አስካለች። ናንተ ና ና ያዋ ውሻ ምን አባት ነው አንተ? ድሮም እኮ አይነ ጠፍቷል። አሁንም ልታጠፋው ነው እንዴ? ዱላውን ዝቅ አድርገው። ወይ ትቻለህ ትቻለህ። እኔ እንደዚህ ማለት ነበር። አሁን እሱን ተው። በዚህ በድቅድቅ ጨለማ ከሌሊቱ 10 ሰዓት ኪታባ ነው የምመጣው። በዚህ በጠራራ በአምስት ሰዓት ምንድነው የምታወራው? በቃ ሂድ። እሺ አሁን ሂድ። ከላይ ላይ ሲያስጠላ ሂድ። በቃ ሂድ ሂድ። በቃ እሺ። ጋሽ ሚሊሻ አመሰግናለሁ። ለትንሽ እኮ ሸጉጄው ነበር። ቀኑን ሌሊት ነው ብዬ ሸጉጄው ነበር። ጀዝባ ሰዓቱን አይቶ እኮ እየነገረ ነው እንዴ አንተ አይናይም አዋይ አሽ የሰው ቢሆን አሽ